አድማጮቻችን ዛሬ ሐሙስ አይደል? ሐሙስ ደግሞ የቀን ቅዱስ ነው። በዜማ የደመቀ በስነ ግጥም የተከሸነ ፍቅር የተላበሰ የህይወት ልምድ እየተቋደሰን እናመሻለን። እንግዳችን ተወዳጇ ጋዜጠኛ ትግስት አስፋው ናት። አነብ ነበርና አባቴ እንደውም ቢዚ ጋዜጠኛም ነው የምትሆነው ማለት ያንን ነገር ይዤ መስለኛል ጋዜጠኛ ነው ሆኖ እየደበደብኩ ግን እንደው ለራሴ ትክክለኛ ስራ ብሰራ ደስ ይለኛል። አንተ ቢቆረቆር ነገር መስራት ማንንም ሰስ ድስካል ቢገምታሉ እቁጫሉ እነዛ ልጆች ይደረሱ በጣም ማቃቸው እኔን ያስተማሩኝ እኛ ትሬን የሚያደርጉን የነበሩ ጋዜጠኞች ነበሩና እነሱ ይሄዱ ላለው ምክንያቱም በጣም በርካታ ባለሙያዎች ነበሩበት ውስጡ አይተከብ ያለዛን ደበስሽ ቁም ነገርና ሳቅሽ ደግሞም ጨዋታ ሳቅሽ ደግሞም ጨዋታ እውነት ትመጪኛለሽ ትመጪኛለሽ። አንድ ጠያቄ ጻፈውን ላንብብልሽ። እኔ ትግስትን አውቃታለሁ። በጣም ልጅ ሆና ነው ማቃት። 4 ኪሎ ላይ ሳይችቦ አይሙላም ወገቧ ስትባል አለ እና አሁን ግን አግብታለች እርግጠኛ ነኝ ሰውነት ለውጧ ምናምን በሙሉ ያገባት ነው የሚመስለኝ ብሎሻል። ወንስን ነክሰይ ወንስን ይመጣም ከጭን ነበርኩ በጣም ከጭን ታምሪያለ ሸታምሪያለ በልቤ ቦታለ አስካመት አምሬሻ በልቤ ትግስቴ በኢትዮጵያ ውስጥ ባለሽበት ጊዜ በመገናኛ ብዙሃኑ በሚዲያው ዘርፍ የምትፈልጊውን የምትናፍቂውን በሙሉ አይተሻል። ለመሆኑ ስደት ምን አስመኘሽ? ስደት ጥሩ ነው እንዴ? ከጀርባ የነበረው ነገር ያሳለፍኩት ነገር ብዙ ዋስትና እንደሌለኝ ነበር የሚሰማኝ። አንድ ቀን እንሰራው ነገር አንድ ሰው ሊያስቆመው ይችላል ብዬ አስብ ነበር። ዛሬ ከአዲስ አበባም ሌላ እንግዳ አለን። ስለ ትግስት አስፋው የሚያወጋን አርቲስት፣ ገጣሚ፣ ደራሲ እንደዚሁም አዘጋጅ አያልነህ ሙላት። አሁንም በኢቢኤስ ላይ የማያትና የምሰማት በጣም ከሚገረመው ከጥያቄ አቀራረቧ ከጆርናሊስቲክ አፕሮቿ ሁሉ ስታያት ደግሞ ጆርናሊዝሙም የተካነች ናት እና ትግስት አስፋው ለእኔ እሷን ይቺ ነች። ዛሬ ሐሙስ አይደል? ሐሙስ ደግሞ የቀን ቅዱስ ነው። አብረን እናምሻ አድማጮች ኢትዮ ዲያስፖራ ሬዲዮ። ጋዜጠኛ